Kapat onu sen. ዛሬ የቦሩ ሜዳ ሆስፒታል ያሉት የህክምና ባለሙያዎች የጥያቄ ፕሮግራም ያደረግነው አለን ጊዜን ከጎናችሁንን እናንተን መጠየቃለን ብለን ተሳይ አድርገን የመጣነው በአጋጣሚ ሆኖ በበጎችና የውሃና የመጽሐፍ ቁጭ ሲሉ የሚያነባቸው መጽሐፍ ዝግጅት አድርገን ነው ይዘን የመጣቀለይ ከነ መጽሐፎቹ ወደ 13000 ብር አካባቢ ወጪ አድርገን ገዝተን ይዘን የመጣነው ሐሳቡ ይመጣልን ቀደም ብሎ አገራችን ላይ የኮሮና ቫይረስ ከገባ ጀምሮ የዚህ አይነት ንቅናቄ ስራዎች እየሰራን ከፍተኛ ስራዎችን እያስተዋጽኦ ያደረገን ነው። እስከዛሬ ስንሰራቸው የነበረው ዝቅተኛ ህብረተሰቦችን እየዞርን በምግብ አቅርቦትና የእጅ ማስታጠብ ስራዎችን የተለያዩ ስራዎችን እንሰራ ነበር። አሁን ደግሞ በአሁኑ ወቅት ደግሞ የህክምና ባለሙያዎችን ምንጊዜም ከጎናቸው መሆናችንን ማወቅ ስላለባቸው እነዚህና የኛን ወገኖቻችንን ማበረታታት ስላለብን ከፈጣሪ በታች ለተሰጣቸው እውቀት ተደራሽ እንዲሆኑ ለሁሉም ህብረተሰብ አገልግሎት እንዲሰጡ በማለት ዛሬ ይሄን ፕሮግራም አዘጋጅተን እነሱን አለን ከጎናቸው ነን ምንጊዜም ከእናንተ ጋር ሆነን ነው የምንሰራው ብለን ለራሳችንን ለማስተዋወቅ ነው የመጣነው። አርሂቡ ለሰላም የልማት እና በጎ አድራጎት ድርጅት ማህበር እኛ እንግዲህ የኮሮና ቫይረስ በአገራችን ከተከሰተ ጀምሮ ከዛም በፊት ያው እንደሚከሰት አስበን ስንሰራ ከደሴ ከተማ አስተዳደርና ከደቡብ ወሎ ዞን አመራሮች ጋር በመሆን የወሎን የማህበረሰብ ክፍል ይዘን ይሄን ሆስፒታል የቅድመ ዝግጅት ስንሰራ ቆይተን ከዛም በኋላ ያው ኬዙ ሲገኝ ያለምንም ችግር ከሌሎች ዞኖች ቀድሞ በመግባት ስራ የጀመረ ሆስፒታል ነውና አርሂቡ ለሰላም የልማትና የበጎ አድራጎት ማህበር ሙያተኞቻችንን እዚህ ሌት ተቀን ጠብር ግፍ እያሉ የሚሰሩና ራሳቸውን ሰውተው ቅድሚያ ህዝባችን እኛ ያለን ህዝባችን አይጎዳም ህዝባችን በበሽታ አይሞትም ብለው በቁርጠኝነት መንፈስ እየሰሩ ያሉትን መተው በመጠየቃቸው እጅግ በጣም ነው አድርገንም እናመሰግነው። አይዟችሁ ከጎናችሁ ነን ብሎ መገለጫውን ያሳየበትና ከጎናቸው መሆኑን በጣም ደስ የሚል ልጆቹ ዘና ያሉ እንዲሰሩ መጽሐፎችን በማበርከት አሁን እውቀታቸውን እንዲያሰፉ እንዳይጨናነቁ የሚያደርግ ሐሳብ ትልቅ ሐሳብ ነውና ይዘው የመጣው እኛ በሆስፒታሉና በሰራተኛው ስም በጣም ክብር እና ምስጋና ላቅ ያለ ምስጋና ማቅረብ ፈልጋለሁ። በዛሬው ዕለት የመጡ የመረዳጃ ማህበር የወሎ አርሂቡ የጤና ባለሙያዎችን መተው ለመጎብኘትና ለማነጋገር እንዲሁም ደግሞ ካላቸው ድጋፍ ለማድረግ ያደረጉትን አስተዋጽኦ እጅግ በጣም እናደንቃለን እና ከልብ በጣም እናመሰግናለን። በመላው በዚህ በኳራንቲን ሴንተር ውስጥ በህክምና ማዕከል ውስጥ በሚሰሩ የጤና ባለሙያዎች ስም ማለት ነውና እጅግ እናመሰግናለን እኛን አስተዋጽኦ ስለመጣችሁ። ስለዚህ በዚህ ተቋም ውስጥ በርካታ የጤና ባለሙያዎች ሐኪሞች ነርሶች እና ፋርማሲ የላብራቶሪና በርካታ ብዙ ሙያ ያላቸው ባለሙያዎች ህሙማንን እየደገፉ ነው። በዚህ በህክምና ማዕከል ውስጥ የጽዳት ሰራተኞች እና ሌሎች ደግሞ ድጋፍ ሰጪ ሰራተኞችም እንደዚሁ የሙያቸውን አገልግሎት እያበረከቱ ነው ያሉትና ይላል። ስለዚህ አብዛኛው የኛ ጤና ባለሙያዎችና በጎራባች ያለው የደሴ ሪፈራል ሆስፒታልም የተወሰኑ ባለሙያዎች ከኛ ጋር በመሆን እንደዚሁ ድጋፍ እየሰጠን ያለ ነውና ከፍተኛ የሙያ ግዴታ እየተወጣን ያለ ነው። ስለዚህ እንደዚህ አይነት ማህበሮች የሚሰጡትን ድጋፍ ከልብ እናደንቃለን። ከኛም ባሻገር ደግሞ ህብረተሰቡን በማሳወቅ የበሽታውን መተላለፍ በመከላከል በማስገንዘብ ሳይሰለች መስራት አለበት። ይሄንን አጠናክራችሁ እንድትቀጥሉ እንወዳለን። ዛሬ ደግሞ ትልቅ ክብር ለሚሰጣቸው ባለሙያዎቻችን የጤና ባለሙያዎች የቦሩ ሜዳ ሆስፒታል ባለሙያዎች እንዲሁም የደሴ ሆስፒታል እና ሌሎችም ተቋማት ያሉ ባለሙያዎች እውነት ለመናገር ራሳቸውን ለህዝብና ለአጠቃላይ ለኛ ሰጥተው በሽታው ተከሰተ ከተባለበት ጊዜ ጀምሮ ልህና በሆነ በቁርጠኝነት ተደራጅተው ወደ ስራ ገብተው ጧት ማታ እየደከሙ ላሉ ለምናከብራቸው የጤና ባለሙያዎች እንደ አይነት ድጋፍ ሁልጊዜ ድጋፍ የአይነት ድጋፍ ሊደረግ ይችላል። ዋናው ትልቁ ድጋፍ አለን ከጎናችሁ ነን እናግዛችኋለን በርቱ ብሎ ማስተላለፍ ትልቁ ሀብት እሱ ነው። ይሄን ደግሞ እንደዚህ አይነት ዓላማ ይዛችሁ እጅግ የጠለቀና ትልቅ ክብር የሚሰጠው ተግባር ይዛችሁ ወጣቶች ይሄን ሲያረጉት
የተሻለ አቅም የሌላቸው ካላቸው ሰብስበው ከሌላቸው ለምነው እንደ ሀርጓ አሰባሶ መደገፍ ደግሞ ለብዙ ወጣቶቻችን ትልቅ ሞዴልና አርአያ ስለሆነ በደቡብ ወሎ ዞን መስተዳደርና በሐኪሞቻችን ስም ላቅ ያለ ክብርና ምስጋና ላቀርብላችሁ ፈልጋለሁ።